አምስተኛው critical foundation ሰላም እና መረጋጋት ነው። ኢትዮጵያ ውስጥ ሰላም እና መረጋጋት ካልመጣ investment አይመጣም። የቱሪስት ኢንፍሎ በመንፈልገው ልክ አያድግም። እኛም ተንከሳክሰን መነገድ መማር እንቸገራለን። ሰላም እና መረጋጋት የግድ ነው ያስፈልጋል። ለምሳሌ እንደው ቀል አልጎ ለማንሳት ባለፈው 2 ወር 3 ወር ገደማ በእኛና ትግራይ ካሉ ኃይሎች ጋር 2 3 4 5 ኢንሲደንቶች ነበሩ። ፕሮቮክ የተደረግንበት ወደ ማያስፈልግ ትራክ የሚወስዱ ጉዳዮች ነበሩ። አያስፈልግም ብለን በተደጋጋሚ ተወያይተን ጉዳዩ መስመር እንዲይዝ አርገናል። ባለፉት 2 3 ወራት ከ10 ጊዜ በላይ ውይይቶች ነበሩ። ለምን ወደ ግጭት እንዳንገባ እስካሁን አልገለጽኩትም። ዛሬ እንድታቁት በአማራ ክልል ከሚንቀሳቀሱ ኃይሎች ንግግር ከጀመርን ውል አድረናል። በእርግጥ አንድ ስላልሆነ ኃይሉ ከዚህኛው ስንናገር ከዚህኛው አንግባባም። አንድ እንዲሆኑ ከፍተኛ ጥረት ሲደረግ ነበር ንግግር እንዲመች። ግን ንግግር እያደረግን ኮንቲኒየስሊ በተቃርኖ ያሉ በአማራ ክልል የሚንቀሳቀሱ ኃይሎች ከመንግስት ጋር ንግግር የጀመሩ ግሩፖች አሉ። ለምን በንግግር ከሄን ሰላምን ካመጣን የምናስበው ብልጽግና ስለሚያረጋግጥ። ዘ ሴሚስትሩ ዊሸኔ ከሸኔ ፎርሶች እነሱም አንድ አይደሉም። ከተወሰኑ ሴክቶች ጋር እንዲው ቀጣይነት ያለው ንግግር እያደረግን ይሄ ንግግር ፍሬያማ እንዲሆን ያላደረገው ጉዳይ በአንድ ስም የሚጠሩ በጣም ብዙ ኃይሎች ያሉበት ሁኔታ ስለሆነ ከአንደኛው ሴክት ጋር መግባባት ሙሉ ውጤት ላይ ያመጣ ይችላል።